በቅርቡ ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ የኢትዮጵያ ፋይናንስ ዘርፍ ለውጭ ባንኮች ክፍት እንደሚደረግ መግለጻቸው ይታወሳል። የሀገር ውስጥ ባንኮችና የግሉ ዘርፍ በፋይናንስ ስርዓት ውስጥ ተወዳዳሪ መሆን ይችል ዘንድ ጠንካራ የፋይናንስ ስርዓት መዘርጋት አስፈላጊ መሆኑ ይታወቃል። በእንደዚህ አይነት ወቅት በፋይናንስ ስርዓት ዙሪያ ሰፊ ውይይት መደረጉ ከፍተኛ ጠቀሜታ እንደሚኖረው ነው የተገለጸው። የዘንድሮውን አምስተኛው የምስራቅ አፍሪካ ፋይናንስ ጉባኤ ያዘጋጁት ጅማ ዩኒቨርሲቲ፣ የኢትዮጵያ መድን ሰጪዎች ድርጅት፣ የተመሰከረላቸው የሂሳብ ባለሙያዎች ማህበር ና ዘአይ ካፒታል ኢንስቲትዩት በጋራ በመሆን ነው። የገንዘብ ሚኒስትር አህመድ ሽዴ መንግስት የፋይናንስ ስርዓቱን ለማዘመን የተለያዩ ሪፎርም ስራዎችን በትኩረት እየሰራ እንደሆነ ገልጸዋል። ጉባኤው በዘርፉ ያሉ ክፍተቶችን ለይቶ ለማስቀመጥ ጉልህ ሚና ይኖረዋልም ብለዋል። This summit, to my knowledge, is the only platform of its kind in the finance sector. በእኔ እምነት ይህ ጉባኤ በፋይናንስ ዘርፉ ለአምስተኛ ጊዜ በተከታታይነት የተካሄደ ብቸኛ ጉባኤ ነው። በተከታታይነት ማስተናገድ ለቻላችሁት ለአዘጋጆቹ እንኳን ደስ አላችሁ ማለት እወዳለሁ። የኮቪድ-19 ተጽዕኖ ባለበትና በዓለም አቀፍ ደረጃ ባለው ፖለቲካዊና ማህበራዊ ሁኔታ ይህን ማድረግ ቀላል አይደለም። አምናለሁ ይህ ፎረም ከፖሊሲ አንጻርም ይሁን ከአገልግሎት ትግበራ ትልቅ አስተዋጽኦ አለው። መረጃን ለመቀየርና ልምድ ለመለዋወጥ የፋይናንስ ስርዓቱን ለማዘመን የኢትዮጵያ መንግስት የፋይናንስ ስርዓቱን ለማዘመን በትኩረት እየሰራ ነው። የሀገር ውስጥና የውጭ የግሉ ዘርፍ ተሳትፎን ለማሳደግም እየሰራ ነው። የተረጋጋ የፋይናንስ ስርዓትን በመፍጠር የብድር አገልግሎትን በማመቻቸትና የግሉ ዘርፍ አምራችነቱን እንዲጨምር በማበረታታትም ባለፉት 10 ዓመታት በነበረው ሲስተም ፖሊሲ ከሚሰበስበው ገቢ አኳያ የኢትዮጵያ ንግድ ባንክ ለግሉ ዘርፍ የሚጠበቀውን ያህል የብድር አቅርቦት እንዳይሰጥ ተጽዕኖ አሳድሯል። በዘርፉ የሚታየውን ችግር ለመቅረፍ የግሉ ዘርፍ ሚናው ከፍተኛ ነው። መንግስት ከሚሰራቸው የፖሊሲ ማሻሻዎች በተጨማሪ ዘአይ ካፒታል ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ገመቹ አቅቶላ በበኩላቸው እንደ ሀገር ተደራሽ የሆነ የፋይናንስ ስርዓት እንደሌለ አንስተው ተወዳዳሪና ጠንካራ የፋይናንስ ስርዓት ለመዘርጋት አስቻይ ያልሆኑ ፖሊሲዎችና ህጎችን መፈተሽ ያስፈልጋል። ይህ ጉባኤ ደግሞ መስተካከል ያለባቸው ነገሮችን ይጠቁማል ብለዋል። በርካታ ነገሮች መሰራት እንዳለባቸው በተደጋጋሚ በጥናቶችም በሚዲያ ውይይቶችም በሌሎችም ተንጸባርቋል። ጠንካራ ተደራሽ የፋይናንስ ተቋማት የፋይናንስ ስርዓት አለን ወይ የሚለው ትልቁ ጥያቄ ነው። ስለዚህ ምን ያክል ህዝብ ነው የፋይናንስ አክሰስ ያለው? ገጠር ያለው የህብረተሰብ ክፍል ኢንሹራንስና የባንክ አገልግሎቶችን መጠቀም ይችላል ወይ የሚለውን ስናይ ገና አልተሰራም ማለት ነው። ባለፉት ዓመታት የተረጋጋ የፋይናንስ ስርዓት ባለመኖሩ የግሉ ዘርፍ የሚጠበቀውን ያህል የብድር አገልግሎት ማግኘት አልቻለም ያሉት አህመድ ሽዴ መንግስት የተለያዩ የፖሊሲ ማሻሻያዎችን በማድረግ ለሀገር ኢኮኖሚ ጀርባ አጥንት የሆነው የፋይናንስ ስርዓት እንዲዘምን እየሰራ ነው ብለዋል። የገንዘብ ሚኒስቴር የፋይናንስ ስርዓቱን በቴክኖሎጂ እንዲታገዝ ጥረት እያደረገ ነው። የፋይናንስ ስርዓቱ ወደ ዲጂታል እንዲቀየር የመንግስት ዋና ትኩረት የተረጋጋ ፋይናንስ ስርዓት መዘርጋት ነው። የሀገር ውስጥ አገልግሎትን በማበረታታት የብድር አገልግሎት በማመቻቸትና ለቢዝነስ ምቹ የሆነ የፋይናንስ ስርዓት በመዘርጋት ለምጣኔ ሀብቱ የጀርባ አጥንት የሆነ የፋይናንስ ስርዓት መዘርጋት ተቀዳሚ ግባችን ነው። ይህንን ለማሳካት ገበያን መሰረት ያደረገ የፋይናንስ ስርዓት መዘርጋት ያስፈልጋል። የፋይናንስ ስርዓቱን ለማዘመን ምርታማነትን ማሳደግና አካታች ስርዓት መዘርጋት ተገቢ ነው። የምስራቅ አፍሪካ የፋይናንስ ጉባኤ አዘጋጆች ባለፉት 4 ጉባኤዎች መንግስት የፋይናንስ ስርዓቱን እንዲያዘምንና ፖሊሲዎቹን እንዲፈትሽ ጠቋሚ የሆኑ ሀሳቦች በመድረኩ ተነስተው ለውጥ መመዝገቡንም ያነሳሉ። የእኛ ዓላማ እንደ ኦርጋናይዘርስ ይሄንን ሰሚት ስናዘጋጅ በዋነኝነት ፕላትፎርሙን ክሬት ለማድረግ ነው። ምክንያቱም ከዳያሎግ ከዲስካሽን ሁሉንም ስቴክሆልደሮች በማምጣት ልናሳየው የምንችል ነገሮች አሉ ብለን ስለምናስብ ነው። እስካሁን ድረስ በሰራ ነው እንግዲህ ይሄ 5ኛ ጊዜያችን ነው ራን ስናደርግ ከአይ ካፒታል ጋራ ያየናቸው ለውጦች አሉ። እንግዲህ የመጀመሪያውን ስለ ሂዩማን ካፒታል አውርተን ነበረ። ሶ ሴክተሩ ላይ የሂዩማን ካፒታል ኢንቨስትመንትን አይተናል። ያው ይህ ማለት የእኛ ሰሚት ሁሉን ነገር ይመልሳል እያልኩ ሳይሆን ዲስካሽኑን ክሬት ካደረግን ከዚያ በኋላ የሚታዩትን የፖሊሲ ለውጦች ፑሽ ማድረግ ይቻላል ማለት ነው። በጉባኤው የፋይናንስ ዘርፍ መሪዎች፣ ዓለም አቀፍ ድርጅቶች፣ የመንግስትና የግል ተቋማት፣ ምሁራን፣ ቴክኖሎጂ አቅራቢዎችና ሌሎች ከ300 የሚልቁ የፋይናንስ ሴክተር ባለድርሻዎች ታድመዋል።